በአዲስ አበባ ከተማ ውስጥ የሚገኙ የተለያዩ የልማት ስራዎችን ያስተሳስራሉ፣ ለዜጎችም ምቹ ከባቢን ይፈጥራሉ ተብለው በመዲናዋ እየተሰሩ ከሚገኙ የኮሪደር ልማት ስራዎች መካከል ከሜክሲኮ እስከ ሳር ቤት ያለው የኮሪደር ልማት አንዱ ነው። የኮሪደር ልማቱ ተጠናቆ ለህዝብ ክፍት የሆነ ሲሆን በዚህም በመዲናዋ ከአራት ኪሎ ፒያሳ ቀጥሎ ሁለተኛው ለህዝብ ክፍት የሆነ የኮሪደር ልማት መሆን ችሏል። በርካታ የአረንጓዴ ልማት ስራዎች ተሰርተዋል። ይህም ብቻ አይደለም፣ ከዚህም ባለፈ ለህዝባችን መገልገያ የሚሆኑ ሰው ጎራ ብሎ ሻይ ቡና የሚልበት ወክ የሚያደርግበት ሰፋፊ እንደዚህ አይነት ሜዳ አረፍ የሚልበት ወንበር፣ መቀመጫ፣ ዛፍ፣ ጥሩ እይታ የሚያምር ገጽታን ማየት ችለናል ማለት ነው። በተለይም ደግሞ ለኮሪደሩ ድምቀት የሆኑት በኮሪደሩ የተተከሉ መብራቶች የኢትዮጵያ አምራቾች ያመረቷቸው መሆኑንና ይህም ደግሞ የመጀመሪያው የኢትዮጵያ ምርት መሆኑን ከንቲባዋ ገልጸዋል። ይህም ትልቅ ስኬት መሆኑንም እንዲሁ ተናግረዋል። የመኪና ማቆሚያ ስፍራዎችም የኮሪደር ልማቱ አንድ አካል ናቸው። እዚህ አካባቢ መፍጠር አይቻልም፣ ተገንብቶበታል፣ በቃ ዝግ ነው ተብሎ የነበረን ከፈትፈት አድርገ ነው ብዙዎች ተባብረውን ማለት ነው ግማሹ ህንፃውን አፍርሶ ፊት ለፊት ወደኋላ አስጠግቶ ግማሹን ተክተን ሌላ ቦታ ላይ ወስደን ግማሾቹ ደግሞ አላስፈላጊ የተለጣጠፉ ነገሮችን አንስተውልን መንገዱም ሰፍቶ የሳይክል መስመር፣ የእግረኛ ሰፋፊ መንገድ፣ የአረንጓዴ ልማት እንዲሁም የመኪና ማቆሚያ፣ የታክሲ መጫኛ ማውረጃ፣ የአውቶቡስ መጫኛ ማውረጃ፣ መንገደኞቻችን ደግሞ መጫን ማውረድ አረፍ ብቻ ሳይሆን በትራንስፖርት ጥበቃ ሂደት ውሃ እንዲያገኙ ከራባቸው በመንገዳቸው በቀላሉ ገዛ አድርገው የሆነ የሚመገቡት የሚጠጡት ነገር ማግኘት እንዲችሉ መንገዱ በእግርም ጭምር ለመሄድ የሚያነቃቃ እንዲሆን ማድረግ ተችሏል። ኮሪደር ልማቱ ከአረንጓዴና ውበቱ ባሻገርም በርካታ መሰረተ ልማቶችን በውስጡ ስለመያዙም ነው የተነገረው። ከዚህ በፊት የስልክ መስመር የተጠላለፈበት፣ አሁን እንደምታዩት መብራት ይበራል፣ የመብራት መስመር አይታይም። ስልክ ይሰራል፣ የስልክ መስመር አይታይም። ይሄ የስልጣኔ የእድገት የአገልግሎት ቅልጣፌና ምቾትን የሚፈጥሩ ጉዳዮች ነው። እነዚህ ነገሮች በሙሉ በዚህ በመንገድ ልማት ውስጥ አብሮ ተካቶ ከውስጥ እንዲስተናገዱ የተደረገበት የጎርፍ መፍሰሻ፣ የተለያዩ ፈሳሽ ማስወገጃዎች በመሬት ውስጥ በውስጥ አብሮ የለሙበትና ያደጉበት ሁኔታ አለ ማለት ነው። ስለዚህ ይሄ ትልቅ አቅም ነው። የተሰሩ የልማት ስራዎች ውበታቸውና ደህንነታቸው ተጠብቆ ለትውልድ ለማስረከብ ነዋሪዎችም ይሁን ተጠቃሚዎች በአግባቡና በእንክብካቤ መያዝና መጠቀም እንደሚገባም ከንቲባዋ አጽንኦት ሰጥተዋል። በዚሁ ስራ የተሳተፉትን ሁሉ አመስግነው ለወደፊቱም ለከተማችን እድገትና ድምቀት በጋራ ተባብረን እንስራ መልእክታቸው ነው። የህንፃ ባለቤቶች ጭምር በአካባቢው ላይ የምታዩት ህንጻቸውን አልሙኒየም ክላድ አድርገው አዳዲስ መብራቶችን አስገብተው አጽድተው መቀየር ያለበትን ነገር ቀይረው ለአካባቢው የበለጠ መልካም ገጽታ ጥሩ አገልግሎት የሚሰጥበት ማድረግ ችለዋል። በዚህ ሂደት እንግዲህ መንገድ ተጨናንቋል። አንዳንድ ጊዜ ዘግተን ነው የምንሰራው። አንዳንድ ጊዜ ደግሞ ራሱ መንገዱ ላይ ከሚሰራው ስራ የተነሳ ትራፊክ የሚጨናነቅ ነበረ። ከአካባቢው የምናነሳቸው የምናዘዋውራቸው አንዳንድ አገልግሎቶችም ነበሩ። ህዝባችን ተባብሯል፣ ታላቅ ምስጋና ይገባዋል። አብረን ተባብረን ስንሰራ እንደዚህ የላቀ አገልግሎት ማግኘት እንችላለን። ለሁላችንም የሚሆን ለግለሰብ አይደለም፣ ለመላው ኢትዮጵያን ለከተማችን ነዋሪዎች ሁሉ ትልቅ የሆነ አገልግሎት የሚሰጥ ነውና በጋራ ተባብረን ተደማምጠን ስንሰራ በፍጥነት ውጤታማ መሆን የምንችልበትን አካሄድ መተግበር እንችላለን። ፍጥነታችን ይጨምራል፣ ውጤታማነቱም በዚህ ደረጃ እየላቀ ተግባራዊ መሆን የሚችልበት ነው።